ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው የፊዚክስ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን ጀነራል ፊዚክስ 1011 ስለ ኬፕለርስ ሎው ሳተላይት ሞሽን ኤንድ ዌይትለስነስ ይሆናል ማለት ነው። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ለጓደኞቻችሁ ሼር በማድረግ ፊዚክስን ከኔ ጋር መማር ትችላላችሁ። ወደ ትምህርታችን The basics law of planetary motion were established by ጆሃንስ ኬፕለር። የመጀመሪያውን ስለ ፕላኔት ሞሽን ፎርሙሌት ያደረገልን ኬፕለርስ ነው በ1571 እስከ 1630 ማለት ነው። ቤዝድ ኦን አስትሮኖሚካል ኦብዘርቬሽን ኦፍ ታይቾ ብራህ የታይቾ ብራህን አስትሮኖሚካል ኦብዘርቬሽን እሱን በመመልከት ሶስት የፕላኔት ሞሽን ሎዎችን አስቀምጦልናል። ኬፕለርስ ፈርስት ሎው፣ ኬፕለርስ ሰከንድ ሎው እና ኬፕለርስ ሰርድ ሎው የሚባሉት ሶስት ሎዎችን ፎርሙሌት አድርጎልናል ማለት ነው። የመጀመሪያዎቹ ሁለት ሎዎችን በ1609 ኢን 1609 ኬፕለርስ ፎርሙሌት ዘ ፈርስት ቱ ሎው፣ ሁለት ሎዎችን በ1609 ፎርሙሌት ሲያደርግልን በ1619 ደግሞ ሶስተኛውን ሎው ፎርሙሌት አድርጓል። ኢን 17th ሴንቸሪ በ17ኛው መቶ ክፍለ ዘመን ኒውተንስ እነዚህን የኬፕለርስ ሎው በማቴማቲካል ኤክስፕሬሽን ፕሩቭ አድርጓቸዋል ማለት ነው። እነሱም ደግሞ ትክክለኛ እንደሆኑ ወይንም ዩኒቨርሳል ግራቪቴሽን ላይ ዲፔንድ እንደሆኑ አረጋግጦልናል ማለት ነው። ስለዚህ ላተር ዘ ሌት ኦፍ 17th ሴንቸሪ አይዛክ ኒውተን ፕሩቭድ ማቴማቲካሊ that all the three law of Kepler's are a consequence of the law of universal gravitation መሆኑን አረጋግጦልናል ማለት ነው። ወደ መጀመሪያው ስንመጣ the ላይ Kepler's completely analyze a planetary motion is summarized in three statements known as Kepler's law። ስለዚህ ሶስት ስቴትመንቶችን እናያለን ወይም ሶስት የኬፕለርስ law of planetary motion እናያለን ማለት ነው። የመጀመሪያው Kepler's first law ብለን የምንጠራው all planets move in elliptical orbit with the sun at one focus። ሁሉም ፕላኔት በፀሐይ ዙሪያ ሙቭ ማድረግ የሚችሉት ወይም ሮቴት ማድረግ የሚችሉት በፀሐይ ዙሪያ ላይ ማለት ነው ኤሊፕቲካል በሆነ ኦርቢት ነው። ነገር ግን በሰርኩላር ሳይሆን በኤሊፕቲካል ኦርቢት ነው ማለት ነው። ይሄ የመጀመሪያው ሎ ነው። ሁለተኛው the radius vector drawn from the sun to the planet sweep out equal area in equal time interval። ብዙ ጊዜ ፕላኔት በፀሐይ ዙሪያ ስዊፕ የሚያደርጉ ከቨር ኤሪያ አለ። ያ ከቨር ኤሪያ የሚወስደው ታይም ማለት ኢኳል ኤሪያን በኢኳል ታይም ከቨር ማድረግ ይችላሉ ማለት ነው። እያንዳንዱ እናያለን። ብዙ የሚያስቸግር ነገር የለውም። ሶስተኛው the square of the orbital period of any planet is proportional to the cube of semi major axis of the elliptical orbit ማለት ነው። አሁን አንድ ነገር መረዳት ያለብን በመጀመሪያ ፕላኔት በፀሐይ ዙሪያ ሮቴት የሚያደርጉት ኢሊፕቲካል ኦርቢት እንደሆነ እንረዳለን። ስለዚህ ኢሊፕስ የሚሆን ነገር ስለ ኢሊፕስ የተወሰነ ነገር መኖር አለብን ማለት ነው። ምክንያቱም ማወቅ አለብን። ወይም ግሬድ 11 ስትማሩ የነበረው ስለ ኢሊፕስ አለ፣ ሜጀር አክሲስ፣ ማይነር አክሲስ፣ ፎከስ ፖይንት አለ። እነሱ ነገሮችን በመጀመሪያ ማወቅ አለብን። እሱን አሳያቸዋለሁ እና ወደ መጀመሪያ ስትመጡ ኬፕለርስ ፈርስት ሎው ኦር ሎው ኦፍ ኦርቢት ተብሎ ይጠራል። ምን ማለት ነው? የኬፕለርስ ፈርስት ሎው ስቴት የሚያደርግልን ፕላኔት በፀሐይ ዙሪያ ሮቴት የሚያደርጉት ወይም ሙቭ የሚያደርጉት ኢሊፕቲካል በሆነ ኦርቢት ነው። በት ኖት ሰርኩላር፣ በሰርክል መልክ አይደለም ወይም ሰርኩላር አይደለም፣ ግን ኢሊፕቲካል ነው ማለት ነው። ስለዚህ ይህን ስትረዱ አንድ ነገር በመጀመሪያ ስለ ኢሊፕስ የሆነ ነገር ልንገራችሁ። ኢሊፕስ ላይ የምናውቀው ምንድነው? ይህን አይነት ብትወስዱ ይህን እንደ ኢሊፕስ አስዩም ብናደርግ እዚህ ላይ ሴንተር ኦፍ ኢሊፕስ አለ። ይህኛው ከሴንተር ላይ የምትወስዱት ይቺ ማይነር አክሲስ ቢ ተብላ ትጠራለች። ይሄኛው ደግሞ ረዘም ያለው ደግሞ ሜጀር አክሲስ ነው። እስከዚህ ዲስታንስ ያለው ማለት ነው ሜጀር አክሲስ ነው። ከዚህ እስከዚህ ድረስ ያለው ዲስታንስ ሜጀር አክሲስ ተብሎ ይጠራል ማለት። ይሄን በኤ ሪፕሬዘንት እናደርጋለን። ከዚህኛው ከሴንተር ወደዚህ የምናመጣ ደግሞ ዋን ፎከስ ፖይንት አለ፣ ኤፍ አለ ማለት ነው። እንደገና ደግሞ ዲስታንስ ፍሮም ዘ ሴንተር ኦፍ ዘ ኢሊፕስ ቱ ፎከስ ፖይንት አለ። አንደኛው ፎከስ ፖይንት ድረስ ያለ ዲስታንስ አለች ማለት ነው። ይቺ ዲስታንስ ሲ ብለን እንጠራታለን ማለት ነው። ፎከስ ፖይንት ድረስ ያለችው ዲስታንስ ማለት ነው ሲ ተብላ ትጠራለች ማለት ነው። ስለዚህ ኤ ስኩዌር ሜጀር አክሲስ ስኩዌሩ ማለት ነው which is equal to b ስኩዌር ፕላስ c ስኩዌር ነው ማለት ነው። ይሄን ሰፋ አድርገን ስናይ ኬፕለርስ ፈርስት ሎው ስቴት የሚያደርግልን ምንድነው? ስቴት that the orbit of each planet in the solar system is an ellipse. The sun will be
ኦን ዋን ፎከስ ሁለት ፎከስ አሉን። ሁለት ፎከስ ፖይንቶች አሉን። አንድ ኢሊፕስ ላይ ሁለት ፎከስ ፖይንቶች ይኖሩናል። ከነዛ ፎከስ ፖይንቶች መካከል ፀሐይ መቀመጥ ያለበት አንደኛው ፎካል ፖይንት ላይ ነው ማለት ነው። ስለዚህ ፕላኔት ግዴታ በፀሐይ ዙሪያ ሙቭ ማድረግ የሚችሉ ወይም ሮቴት ማድረግ የሚችሉት ኢሊፕቲካል በሆነ ኦርቢት ነው ማለት ነው። ስለዚህ the point f1 and f2 represent in figure 1 የሆነ ፊገር ያሳያቸዋል። ፊገር 1 ብለን ሪፕሬዘንት ያደረግነው are known as foci of the ellipse ነው። ሁለት ፎካል ፖይንቶች አሉት ማለት ነው። ሌላኛው the closer the focal point ሁለቱ f1 እና f2 ክሎዝ ቢያደርጉ ቢቀራረቡ ኢሊፕስ የሚባለው ነገር ይጠፋና ወደ ሰርክልነት ይቀየራል ማለት ነው። ስለዚህ the closer together those two point or ፎካል ፖይንቶቹ ማለት ነው f1 and f2 ክሎዝ ቢያደርጉ ማለት ነው ቢቀራረቡ the more closely that the ellipse resembles the shape of what circle የሰርክልን ቅርጽ ይዛል ማለት ነው። ፎከስ ፖይንቶቹ ቢቀራረቡ ሰርክል ነው የሚሆነው ማለት ነው። ስለዚህ in fact a circle is the special case of an ellipse in which the two foci are at the same location አሁን አንድ ሰርክል ኢሊፕሲካል ሊሆን የሚችለው ሁለቱ ፎሲዎች ግዴታ አንድ ፖይንት ላይ ሲሆኑ ማለት ነው። አዝ ሴንተር ላይ ሲሆኑ ማለት ነው። ስለዚህ በዚህ መሰረት ሁለት ፎካል ፖይንቶች አሉ። እነሱ እንዴት እንደሆኑ እናያለን አሁን በሰፊው። ሶ ኬፕለር ፈርስት ሎው ስቴት ዛት ምንድነው የሚያደርግልን? ኦል ፕላኔት ኦርቢት ዘ ሰን ኢን ኤ ፓዝ ዛት ሪዘምብልስ አን ኢሊፕስ ነው። ሁሉም ፕላኔት በፀሐይ ዙሪያ ሮቴት የሚያደርጉት ግዴታ በኢሊፕሲካል ነው። ስለዚህ ኢሊፕቲካል ሼፕ ነው ማለት ነው። with the sun being located at one of the foci of the ellipse ያማ ወይም f1 ላይ የሚቀመጠው አለም ደግሞ f2 ላይ ነው የምትሆነው ፀሐይ ማለት ነው። but not on the center of the circle the ellipse ኦኬ። ይሄን እንደምታዩት በመጀመሪያ ኢሊፕስ መረዳት ነው። ኢሊፕስ ብለን የምንጠራት እነዚህን ሶስት ፖይንቶች ትረዱልኛላችሁ። አንደኛ from the center of the ellipse እስከዚህ የምታዩት ረዘም ያለው ማለት ነው ረጅሙ። ይሄ ረጅም ላይን የምትወስዱት ሜጀር አክሲስ ኦር ሰሚ ሜጀር አክሲስ ኦፍ አን ኢሊፕስ ነው ይሄኛው ማለት ነው። ሁለተኛ ላይ ከዚህኛው ይሄኛው ጫፍ የምትወስዱ ማለት ነው አጠር ያለችው እቺኛይቱ ምን ተለጠራ ማለት ነው ማይነር አክሲስ ነው ማለት ነው። ከዚህኛው ከማይነር አክሲሱ እስከ ፎከስ ፖይንት ቱ ላይ ድረስ ያለችው ዲስታንስ ወይም ሜጀር አክሲስ ላይ የሚገኘው ፎካል ፖይንት ድረስ ያለችው ዲስታንስ ሲ ብለን እንጠራታለን። እቺኛይቱ ዲስታንስ ሲ ተብላ ትጠራለች። ይሄን ካያችሁ በኋላ ማይነር አክሲስ ብለን የምንጠራው አሁን እንደነገርኳችሁ ይቺ ዲስታንስ ናት ወይንም ይሄኛው የምታዩት ዲስታንስ ነው ማለት ነው። ከዚህ እንደምትረዱት ይሄኛው ኤ ማለት ሜጀር አክሲስ ነው። ሶ ይሄ ኤ ነው ሜጀር አክሲስ ኤ ስኩዌር which is equal to b square ማይነር አክሲስ ማለት ነው። ይሄ plus c square distance from the center of the ellipse to focal point at major axis ይሄኛው ድረስ ያለችው እቺ c ተብላ ትጠራለች። ይሄ እቺን አይነት ሪሌሽን ትይዛላችሁ ማለት ነው። እቺ ተጠቅመናል ለኛ። ግን አሁን ፀሐይ መሆን የምትችለው ወይንም ሰን ፖይንቷ አለም ዝቦ ፖይንት ላይ ነው ወይንም ከዚህኛው ከሁለቱ አንድ ፎካል ፖይንት ላይ ተቀመጣለች ማለት ነው። ፕላኔቶቹ ግን ሙቭ የሚያደርጉት በዚህ በኢሊፕሲካል ወይም ኢሊፕቲካል በሆነው ኦርቢት ነው ማለት ነው። በዚህ መልክ ነው ሮቴት የሚያደርጉት ማለት ነው። በዚህ መሰረት ኢሊፕስ ላይ የምንረዳው አሁን ፀሐይ መቀመጥ ብቻው በዚህ ፖይንት ላይ ነው ማለት ነው። ፕላኔቱ ደግሞ አዚስ ፖይንት ነው። ፕላኔቱ በዚህ ሳይድ ነው ሮቴት ማድረግ የሚችሉት ማለት ነው። ግን ሰን ደግሞ እዚህ ቦታ ነው። ሁልጊዜም ፀሐይ ከሌሎቹ ፕላኔት ሞር ማሲቭ ናት ወይም ማሷ ከፍተኛ ነው ማለት ነው። ስለዚህ በሷ ዙሪያ ነው ሁሉም ሮቴት ማድረግ የሚችሉት ማለት ነው። ኦኬ ኢሊፕስ ብለን የምንጠራው አሁን ያሳየኋችሁ ነው። ብዙ ነገር መረዳት አይጠበቅባችሁ። ሁለት ፎከስ ፖይንት አሉት f1 and f2። ሌላኛው ላይ ደግሞ ዲስታንስ r ብለን የምንጠራው አለ። ቅድም ያሳየኋችሁ አይነት ነው። ይሄ ብዙም አዲስ ነገር አይፈጠርም። ሜጀር አክሲስ ብለን የምንጠራው ዲስታንሱ ቱ ኤ ተብሎ ይጠራል ማለት ነው። ሜጀር አክሲስ ዲስታንስ ቱ ኤ ተብሎ ይጠራል። ማይነር አክሲስ ዲስታንስ ደግሞ ቱ ቢ ተብሎ ይጠራል ማለት ነው። እዚህ ላይ እንደምትረዱት ማይነር አክሲስ ዲስታንሱ ቱ ቢ ተብሎ ይጠራል። ሶ ሜጀር አክሲስ ስኩዌር which is equal to ማይነር አክሲስ ስኩዌር ፕላስ ዲስታንስ ፍሮም ዘ ሴንተር ቱ ሜጀር አክሲስ ፎካል ፖይንቱ ድረስ ማለት ነው የምናገኛት። ስለዚህ ሲ ብለን የምንጠራው በዚያ መልክ ካያችሁ ለእናንተ መረዳት ያለባችሁ ሶስት ፖይንቶችን ሲ ዲስታንስ አለች፣ እንዲሁም ደግሞ ሜጀር አክሲስ እና ማይነር አክሲስ ኤ እና ቢ ስኩዌር ቅድም ያሳየኋችሁ።
the eccentricity of an ellipse is defined as eccentricity ብለን የምንጠራት ዲፋይን ስታደርጉት ምን ማለት ነው? E which is equal to C over A ነው ማለት ነው። ያ ማለት C ብለን የጠራናት distance from the center of the ellipse to a focal point on a major axis ያለችው ማለት ነው። C ተብላ ትጠራለች ማለት ነው። ስለዚህ C divided by what? Major axis A eccentricity ብለን እንጠራታለን ማለት ነው። and it is described ምንድነው describe የሚያደርግልን the general shape of the ellipse የኢሊፕሱን ጀነራል ሼፑን ይነግረናል፣ ቅርጹን ይነግረናል። ሰርኩላር ሊሆን ይችላል ኤሊፕቲካል መሆኑን ወይም ሞር ኤሊፕቲካል መሆኑን ይነግረናል ማለት ነው። ይሄኛው where C ይለናል the distance from the center of the ellipse ያለችው ናት። C ብለን የጠራናት A ብለን የጠራነው ደግሞ ሰሚ ሜጀር አክሲስ ነው፣ ቅድም እንደነገርኳችሁ ማለት ነው። for its circle C which is equal to 0 ማለት C 0 ማለት eccentricity 0 ነው ማለት ነው። ምክንያቱም 0 divided by a certain number 0 ስለሚመጣ where C which is equal to 0 and the eccentricity is 0 eccentricity ራሱ 0 ነው ማለት ነው። the smaller b is compared with a ለና smaller b ያለን ከa compare ስታደርጉት the shorter the ellipse is along the y direction compared with the extent in the x direction as b decrease c increase ነው። b በቀነሰው ቁጥር c increase ያደርጋል and the eccentricity e increase ያደርጋል። ምክንያቱም b ሲቀንስ c ይጨምራል። ቅድም እንደነገርኳችሁ ከፎርሙላው ላይ እዚች ላይ a square which is equal to b square plus c square ነው but eccentricity which is equal to c over major axis a ነው ያለን። አሁን የb ቫልዩ በቀነሰ ቁጥር ይሄ ትንሽ በሆነ ቁጥር c square which is equal to a square minus b square ነው። so smallest b ስለሚኖራችሁ ይሄኛው የc ቫልዩ እየጨመረ ሄዳ ማለት ነው። ሲጨመረ ማለት ደግሞ eccentricity ከፍተኛ ነው ማለት ነው። ሞር ምን ይሆናል ማለት ነው? ኤሊፕቲካል ሼፕ ይኖረዋል ማለት ነው። ስለዚህ the higher value of eccentricity corresponding to longer and thinner ellipse ይሆናል ማለት ነው። ስለዚህ the range of the value of eccentricity from an ellipse is between 0 and 1 ማለት ነው። እዚህ ላይ eccentricity for planetary orbit vary widely in the solar system. The eccentricity of Earth's orbit you have 0.017 ሁልጊዜም የመሬት eccentricity value 0.017 ነው which makes it nearly circular ማለት ነው። ወደ ሰርክል የቀረበ ነው። ሌላኛው እዚህ የምትረዱት on the other hand the eccentricity of Mercury orbit is 0.21 ነው። ይሄ ማለት ከሁሉም ትልቁ ነው፣ more elliptical ነው ማለት ነው የሜርኩሪ። ኦኬ እንግዲህ ኬፕለርስ ፈርስት ሎ አሁን የነገርኳችሁ ነገር ነው። ከኤሊፕቲክ አገናኝታችሁ መረዳት ያለባችሁ ኢሴንትሪሲቲው ማወቅ ይጠበቅባችኋል። የኢሴንትሪሲቲ ቫልዩ ወይም ኢሴንትሪሲቲ ቫልዩ ላርጅ ከሆነ ሞር ኤሊፕቲካል ነው፣ ስሞለር ከሆነ ደግሞ ወደ ሰርክል የቀረበ ነው ማለት ነው። ኬፕለርስ ሰከንድ ሎ ብለን የምንጠራው ይሄኛው ደግሞ ከዛኛው የተለየ ነው። እንግዲህ ሶስቱንም ሎዎች ስትረዱ says that the radius vector connecting the center of the sun and the planet sweep out equal area in equal time interval ነው። እዚህ ላይ የሚነግራችሁ ሁሉም ፕላኔት በፀሐይ ዙሪያ ሙቭ በሚያደርጉበት ሰዓት ወይም ሮቴት በሚያደርጉበት ሰዓት ከቨር የሚያደርጉት አርክ ኤሪያ አለ ወይንም የሰርኩላሩ ማነው የኤሊፕቲካሉ አርክ ኤሪያ አለ። ያንን ኤሪያ ከቨር የሚያደርጉበት ታይም ተመሳሳይ ኤሪያ በሌላ ፕላኔት ከቨሬት ከተደረገው ጋር ማለት ነው እኩል የሆነ ታይም ይወስድባቸዋል ማለት ነው። ስለዚህ the radius vector connecting the center of the sun and the planet sweep out equal area in equal time interval ነው ማለት ነው። ይህ ማለት አሁን በፊገር አሳያችኋለሁ። እዚህ ፊገር ላይ እችን ሰፋ አድርገን እንያት። እዚህ ላይ እንደምታዩት ይሄኛውን ከቨር ኤሪያ እና እዚች ላይ የተወሰደችው ከቨር ኤሪያ የኤሪያው ሳይዝ እነዚህ ላይ ያሉ ሁለቱም ላይ ያሉት ሁለት ፕላኔቶች ናቸው። ከቨር ያደረጉትን ኤሪያ ሳይዝ ሁለቱንም ብንወስድ ኢኳል ኤሪያ ከሆነ በኢኳል ታይም ኢንተርቫል ነው ከቨር ማድረግ የሚችሉት። ይሄንንም ኢኳል ኤሪያ ሲኖራችሁ በኢኳል ኤሪያ ማነው ኢኳል ኤሪያ በኢኳል ታይም ኢንተርቫል ከቨር ይደረጋል ማለት ነው። ኢኳል ኤሪያ ከቨርድ ዊዝ ኢኳል ታይም
ኢንተርቫል ማለት ነው። ስለዚህ እዚህ ላይ ፕሩቭ የምናደርግበት መንገዶች አሉ ማለት ነው። የመጀመሪያው ኬፕለርስ ሰከንድ ሎ ካን ቢ ሾውን ቱ ቢ ዘ ኮንሲኩዌንስ ኦፍ አንጉላር ሞመንተም ኮንዘርቬሽን ነው። አንጉላር ሞመንተም ኮንዘርቬሽን ብለን የምንጠራው አለ። በመጀመሪያ እስኪ እያንዳንዷን ነገር እንውሰድ። አንጉላር ሞመንተም ኤል which is equal to inertial times angular speed ነው ያለን but inertial which is equal to mass of planet times r square ነው ያለን። ይህን እዚህ ቦታ ሰብስቲቲዩት አድርጉት። mass of planet r square times what አንጉላር ቬሎሲቲ ከዛ እንደምትሉት ማስ ኦፍ ፕላኔት ታይምስ አር ታይምስ ዋት አር ታይምስ አንጉላር ቬሎሲቲ ብታደርጉ ዚስ ዋን ኢዝ ታንጀንሻል ቬሎሲቲ ቪ ይመጣል። ስለዚህ ማስ ኦፍ ፕላኔት ታይምስ አር ታይምስ ዋት ታንጀንሻል ቬሎሲቲ ይቺ ለእኛ ታስፈልገናለች። ሶ አንጉላር ሞመንተም which is equal to ማስ ኦፍ ፕላኔት ታይምስ ዋት አር ክሮስ ቬሎሲቲ ወይም ታንጀንሻል ቬሎሲቲ አለ ማለት ነው። እንዴት ነው? ኤሪያ ፐር ታይም የሆነ ሰርቴን ነምበር ነው የሚሰጠን። አለም ደግሞ ኢኳል ኤሪያ በኢኳል ታይም ኢንተርቫል እንዴት ከቨር እንደሚደረግ ፕሩቭ ማድረግ ይቻላል ማለት ነው። ስለዚህ ኮንሲደር ማስ ኦፍ ፕላኔት ኤምፒ ብትሉት ቅድም እንደነገርኳቸው ሙቪንግ አባውት ዘ ሰን ኢን አን ኤሊፕቲካል ኦርቢት ሌት ኮንሲደር ዘ ፕላኔት አስ ኤ ሲስተም ዊ ሞዴል ዘ ሰን ቱ ቢ ሶ ማች ሞር ማሲቭ ማለት ፀሐይ ከሌሎቹ ፕላኔት ሞር ማሲቭ ናት ብለን ወስደን ማለት ነው። በዚህ መሰረት ሌሎቹን የምታየው ምንድን ነው? ዘ ግራቪቴሽናል ፎርስ ኤግዘርትድ ባይ ዘ ሰን አሁን ግራቪቴሽናል ፎርስ በፀሐይ ምክንያት ወደ ፕላኔቱ ኤግዘርት የሚደረግ አለ። ኦን ዘ ፕላኔት ኢዝ ኤ ሴንትሪፔታል ፎርስ ነው። ሶ ኦልዌይስ አሎንግ ዘ ራዲየስ ቬክተር ዳይሬክት ቱዋርድስ ዘ ሴንተር ኦር ቱዋርድስ ዘ ሰን ነው የሚሆነው ማለት ይሄኛው ፊገሩ ላይ ማየት እንችላለን። ቀጣይ የምናየው ነገር አለ። ስለዚህ ቶርክ which is equal to ከዚህ እንደምትረዱት ቶርክ which is equal to r ክሮስ ኤፍ ነው ማለት ነው። ወይንም ኤፍ ክሮስ አር ሳይን ቴታ ነው። ግን ግራቪቴሽናል ፎርሱ እና ራዲየሱ ይሄኛው አር ሁለቱ ምንድናቸው ማለት ነው? ፓራላል ይሆናሉ ማለት ነው። በዛ መሰረት አር ክሮስ ኤፍ ሳይን ቴታ ብለን ጠራንበት ላይ ማለት ነው። አር ክሮስ ኤፍ ሳይን ቴታ ብለን ጠራንበት። ሳይን ቴታው ፓራላል በሆነ እንትን ላይ ቴታ ዜሮ ስለሚመጣ እዚህ ቦታ ስተኩት ቶርክ which is equal to ኤፍ ክሮስ አር ሳይን ቴታ ብላችሁ ታስቀምጡ ዜሮ ይመጣ ማለት ነው። ምክንያቱም ሳይን ዜሮ ስለሚሆን ስለዚህ ቶርኩ ምን ይሆናል ማለት ነው? ዜሮ ነው ማለት ነው በዚህን ሰዓት። ሶ ቶርክ እዚ ላይ ዘ ቶርክ ኦን ዘ ፕላኔት ዲው ቱ ዚስ ሴንትራል ፎርስ አባውት አን አክሲስ ስሩ ዘ ሰን ኢዝ ዜሮ ቢኮዝ ግራቪቴሽናል ፎርስ ኢዝ ፓራላል ቱ ዲስታንስ አር ማለት ነው። በዚህ መሰረት እዚ ላይ የምናየው ነገር ይኖራል ማለት ነው። ይህንን ሰርቴን ፕላኔት ሙቭ የሚያደርገው በዚህ ላይ ቬሎሲቲ ሂር በዛ አይነት ነው በፀሐይ ዙሪያ ሙቭ ማድረግ የሚችለው ማለት ነው። እዚ ላይ ቼንጅን ዲስፕሌስመንት አለ ወይም ቼንጅን አር which is equal to tangential velocity times changing t ነው and distance from the sun to the planet here r አለ ማለት ነው። እቺኛይቱ ይሄኛው ከቨር ያደረገው ወይም ስዊፕ አውት ያደረገው ከቨር ኤሪያ ናት። እሷ ደግሞ ቼንጅን ኤሪያ ብለን እንጠራዋለን። ኬፕለር ሰከንድ ሎ ብለን የምንጠራው ከቨር የተደረገችው ቼንጅን ኤሪያ ከሌላ ፕላኔት ከቨር ያደረገው ኤሪያ ጋር ኢኳል ኤሪያ በኢኳል ታይም ኢንተርቫል ከቨር እንደሚደረግ ነው የሚነግረን። ማለት ኢኳል ታይም ዊዝ ኢኳል ከቨር ኤሪያ ነው የሚኖረው ማለት ነው። በዚህ መሰረት እዚህ ላይ ሰፋ አድርገን ፕሩቭ የምናደርገው ነገር ይኖራል ማለት ነው። ቼንጅ ኢን ኤሪያ ዲኤ which is equal to 1/2 ዋት አር ክሮስ ቼንጅ ኢን አር ነው ማለት ነው። በት ቼንጅ ኢን አር ብለን የጠራናት ምን ማለት ናት? ታንጀንሻል ቬሎሲቲ ታይምስ ዲቲ ነው። ቅድም ላይ እንደነገርኳችሁ ከአንጉላር ሞመንተም ኤል which is equal to ምንድን ነው ማለት አንጉላር ሞመንተም which is equal to ማስ ኦፍ ፕላኔት ታይምስ አር ታይምስ ዋት ቪ ነው ያለ ማለት ነው። ስለዚህ አር ታይምስ ቪ የሚለው ነገር ይገልጽልናል። እዚች ቦታ እንተካታለች እኛይቱን ከዛ በኋላ የሚመጣውን ማየት ይቻላል ማለት ነው። ሶ ዲ ኤ which is equal to ምን ይሆናል? ሃፍ ኦፍ ዋት አር እንዳለ ነው። ይሄኛው አር አለ ታይምስ ቼንጅን አር ብለን የጠራናት ምንድን ነው ማለት ነው?
ይችኛይቱ ቪ ቼንጅን ቲ ቪ ቼንጅን ቲ ነው ማለት ነው። በት ቪ ቼንጅን ቲ ይሄኛው ከሆነ አር ክሮስ ቪ የሚል አግኝተናል። እዚች ላይ አር ክሮስ ቪ አለች ማለት ነው። አር ክሮስ ቪ ይሄኛው ከሆነ ሰፋ አድርገን እናያት። አር ክሮስ ቪ ሉክ ዲኤ which is equal to half of r ክሮስ ቪ ዲቲ ነው ያለን። በት አር ክሮስ ቪ ታይምስ ማስ ኦፍ ፕላኔት which is equal to አንጉላር ሞመንተም ነው። ይችን ብቻዋን ለማስቀረት ኦቨር ማስ ኦፍ ፕላኔት ይሄንም ኦቨር ማስ ኦፍ ፕላኔት ስታደርጉ አር ክሮስ ቪ የምትለውን በምን ተካታለን ማለት ነው? አንጉላር ሞመንተም ኦቨር ዋት ማስ ኦፍ ፕላኔት እንለዋለን ማለት ነው። ስለዚህ እዚህ ቦታ መተካት ይቻላል። ሶ ዲኤ which is equal to 1 over 2 into what r cross v means አንጉላር ሞመንተም ኦቨር ማስ ኦፍ ፕላኔት the whole dt ይመጣ ማለት ነው። ሶ ይሄን ዲቫይድ ባይ dt ይሄንም ዲቫይድ ባይ ዋት dt አድርጉት። ሶ ፋይናሊ change in area over change in t which is equal to half of angular momentum over what mass of planet መጣ ማለት ነው። it is ኮንስታንት ነምበር ነው ማለት ነው። ስለዚህ ከቨር የተደረገው ኤሪያ ነው ወይም ቼንጅን ኤሪያ ፐር ቼንጅን ቲ ነው። ስለዚህ የሆነ ኤሪያን ከቨር ለማድረግ እንደ ደሪቬቲቭ ነው። ደሪቬቲቭ ኦፍ ኤሪያ ኢን ተርምስ ኦፍ ፋንክሽን ኦፍ ቲ ማለት ነው። በቲ ደሪቬት ማለት ነው። ይሄም ኢንዲኬት የሚያደርገን ኢኳል ኤሪያ ዊዝ ኢኳል ታይም ኢንተርቫል ከቨር እንደሚደረግ ይነግራል ማለት ነው። ይሄ ነው ሰከንድ ሎው ኦፍ ኬፕለርስ ብለን የምንጠራው ማለት ነው። ማለት ቼንጅን ኤሪያዎች ኢዝ ኢኳል ቱ ሃፍ ኦፍ አር ክሮስ ቼንጅን አር ነው ወይንም ኤሪያ ኦፍ ራይት ትራያንግል ነው ይሄኛው ማለት ነው። ከዛ ሃፍ ኦፍ ዋት አር ክሮስ ቪ ታይምስ ቼንጅን ቲ ነው። ያ ምክንያቱም ቼንጅን አር ማለት ታንጀንሻል ቬሎሲቲ ታይምስ ቼንጅን ቲ ነው ይችኛይቱ ማለት ነው። ከዛ መጨረሻ ላይ ሁሉም ሰብስቲቲዩት አድርገን የምናገኘው ቼንጅን ኤሪያ ኦቨር ቼንጅን ቲ which is equal to angular momentum over 2 times mass of planet ነው። this one is a constant number። ስለዚህ where L and M are both constant ሁለቱም ኮንስታንቶች ናቸው። this results shows that the derivative of change in area per change in t ማለት derivative of area is constant. So the radius vector from the sun to any planet sweep out equal area in equal time interval as states ኬፕለርስ ሰከንድ ሎው ብለን እንጠራዋለን ማለት ነው። ይሄ ነው እንግዲህ ኬፕለርስ ሰከንድ ሎው ብለን የጠራነው። ሶስተኛው ኬፕለርስ ሰርድ ሎው ኦር ዘ ሎው ኦፍ ሃርሞኒ ብለን እንጠራዋለን ማለት ይሄ ማለት ስቴት ዛታ ዘ ስኩዌር ኦፍ ዘ ኦርቢታል ፔሪድ ዘ ስኩዌር ኦፍ ዘ ኦርቢታል ፔሪድ ኦፍ ኤ ፕላኔት ኢዝ proportional to the cube of the average distance between the center of the planet and the sun ነው የሚለን። ይህም በደንብ አድርገን እናያለን። እዚህ ላይ ይሄ ከፀሐይ እስከ ፕላኔቱ ድረስ ያለ ዲስታንስ አለ። ሰፋ አድርገን እናያት ቺኛይቱ ማለት ነው። from the sun to the planet ላርጅ ኤሪያ አለ። ይሄ ማኑ ላርጅ ዲስታንስ አለ። ይሄ ዲስታንስ አር ፕላኔት ሪፕሬዘንት እናደርገዋለን። ሶ ማስ ኦፍ ሰን ኤንድ ማስ ኦፍ ፕላኔት አለ ማለት እዚህ ላይ ኤንድ እዚህ ላይ ቬሎሲቲ ቪ አለ። ጥያቄ እንትኑ ሎ ምንድነው ስቴት የሚያደርግልን ኬፕለርስ ሰከንድ ሎ የሚለን ፔሪድ ስኩዌር ይሄኛው ማለት ነው። ኦርቢታል ፔሪድ ስኩዌሩ ፕሮፖርሽናል ቱ አር ኪዩብ ነው። ከአር ኪዩብ ጋር ፕሮፖርሽናል ናቸው ማለት ነው። ከዚህኛው ጋር ፕሮፖርሽናል ናቸው ይለናል ማለት ነው። ስለዚህ ፎር ግራቪቴሽናል ፎርስ ፕሮቫይድ ዘ ሴንትሪፔታል አክሰሌሬሽን ኦፍ ፕላኔት እዚህ ላይ ሁለት ፎርሶች አሉ። ቅድም ላይ እንደምነግራችሁ ይሄኛው ላይ ፕሩቭ የምናደርጋት ነገር አለች። ይህን ኢሊፕቲካል እንደዚህ ወስዳችሁ ሰን እዚህ ላይ ብትሆን ዜር ኢዝ ራዲየስ አር እዚህ ላይ ፕላኔት አለ ማለት ነው። ይህ ፕላኔት ፎርቶግራቪቴሽናል ፎርሱ ኤፍጂ ተዋርድ ቱ ዘ ሴንተር ነው። ይሄ ደግሞ ከሴንትሪፔታል ፎርሱ ጋር ተመሳሳይ ነው ማለት ነው። ከሴንትሪፔታል ፎርስ ጋር አንድ አይነት ነው ማለት ነው። ስለዚህ ይህን በመጠቀም ግራቪቴሽናል ፎርስ ብለን የጠራ ነው ማለት ነው which is equal to g mass of sun times mass of planet divided by distance separation between them ያለው r ነው። እሱን ስኩዌር
ታደርጉታላችሁ። which is equal to ከሴንተር ፔታል ፎርሱ ማስ ኦፍ ፕላኔት ታይምስ ቪ ስኩዌር ዲቫይድ ባይ ዋት አር ይመጣ ማለት ነው። እነዚህ ሁለቱን ነገር ብቻ እንጠቀማለን ማለት ነው። ሁለቱን እንጠቀማለን ማለት ነው። ግን ከቨር ኤሪያው ከምን ጋር እንደምናገኘው እናያለን። እዚህ ላይ ቪ ብለን የጠራናት ምን እንደሆነች እንረዳ። ቪ which is equal to ከምን ጋር እኮ ነው? ዲስታንስ ኦቨር ታይም ነው። ዲስታንስ ኦቨር ታይም ብለን እንጠራለን ቪ ማለት። በት ዲስታንስ ብለን የምንጠራው ደግሞ ሰርከምፍራንስ ኦፍ ዘ ኤሊፕስ ነው። የኤሊፕሱ ሰርከምፍራንስ ዛት ሚንስ 2 ፓይ አር ማለት ነው። የኤሊፕስ ሰርከምፍራንስ ዲቫይድ ባይ ዋት ታይምስ ቲ፣ ይሄኛው ቪ ብለን እንጠራዋለን ማለት ነው። ስለዚህ ይሄን እዚህ ቦታ መተካት እንችላለን። ምን ይመጣ ማለት ነው? ማስ ኦፍ ፕላኔት ታይምስ 2 ፓይ አር ዘ ሆል ስኩዌር ኦቨር ዋት ቲ ማለት ነው ዲቫይድ ባይ አር ይመጣ ማለት ነው። ስለዚህ ይሄ ከማጋ እኩል ነው? ከግራቪቴሽን ፎርሱ ጋር ሁለቱ እኩል ናቸው ማለት ነው። ይሄን ሪአሬንጅ ማድረግ እንችላለን። ግራቪቴሽን ፎርስ ጂ ማስ ኦፍ ሰን ማስ ኦፍ ፕላኔት ዲቫይድ ባይ ዋት አር ስኩዌር which is equal to ሴንትሪፔታል ፎርስ ማስ ኦፍ ፕላኔት ኢንቱ 2 ፓይ አር ኦቨር ታይም ቲ ዘ ሆል ስኩዌር ዲቫይድ ባይ ዋት አር ማለት ነው። በዛ አይነት መልክ እንገልጸዋለን። ሶ ጂ ታይምስ ማስ ኦፍ ሰን ማስ ኦፍ ፕላኔት ዲቫይድ ባይ ዋት አር ስኩዌር which is equal to ማስ ኦፍ ፕላኔት ኢንቱ 4 ፓይ ስኩዌር አር ስኩዌር ኦቨር ቲ ስኩዌር ዲቫይድ ባይ ዋት አር ማለት ነው። ይሄን በዚህ መልክ እንደዚህ መግለጽ ይቻላል ማለት ነው። ሶ ዋን አር ካንስል ባይ ዋን አር ይሆናል ማለት ነው። አንዷን በአንድ ካንስል ማድረግ ትችላላችሁ። ስለዚህ ይሄን ሪአሬንጅ ማድረግ እንችላለን። ማስ ኦፍ ፕላኔት ካንስል ባይ ማስ ኦፍ ፕላኔት ካንስል መሆን ይችላል። ስለዚህ ጂ ማስ ኦፍ ሰን ኦቨር አር ስኩዌር which is equal to 4 ፓይ ስኩዌር አር ኦቨር ቲ ስኩዌር ይመጣ ማለት ነው። ጂ ማስ ኦፍ ሰን ኦቨር አር ስኩዌር which is equal to 4 ፓይ ስኩዌር አር ዲቫይድ ባይ ቲ ስኩዌር ይቻላል። እችን ሪአሬንጅ እናድርጋት በእንደዚህ አይነት መልክ ምን ይመጣ ማለት ነው? 4 ፓይ ስኩዌር አር ኪዩብ which is equal to ጂ ማስ ኦፍ ሰን ይኖራል። ማስ ኦፍ ሰን ኦቨር ዋት ኖ ማስ ኦፍ ሰን ታይምስ ቲ ስኩዌር። ስለዚህ ይህን ኦቨር ጂ ማስ ኦፍ ሰን ይህንም ኦቨር ጂ ማስ ኦፍ ሰን ማካፈል ይቻላል። ከዚያ ይህንም ለማናካፈል ማለት ለአር ማካፈል ይቻላል። ይህን ዲቫይድ ባይ አር ነው ማለት ነው። አሊያም ደግሞ እንዳለ ይቀመጣል፣ ችግር የለውም። ስለዚህ ይሄ ጠፋና ቲ ስኩዌር which is equal to 4 ፓይ ስኩዌር ኦቨር ግራቪቴሽናል ኮንስታንት ጂ ታይምስ ማስ ኦፍ ሰን ይመጣ ማለት ነው። ስለዚህ ቲ ስኩዌር which is equal to ምንድን ነበር የተጠቀኑ ዛይ ቲ ስኩዌር which is equal to sorry t square which is equal to 4 sorry t square which is equal to 4 pi square r cube divided by what g mass of sun ይመጣ ማለት ነው። ይሄ 4 ፓይ ስኩዌር ኦቨር ጂ ማስ ኦፍ ሰን ብለን የጠራናት እችኛይቱ ኮንስታንት ወይም ፕሮፖርሽናል ኮንስታንት ብለን ጠራታኝ። ሶ ቲ ስኩዌር which is equal to a certain ኮንስታንት ሆነ ማለት ነው። ወይም ፕሮፖርሽናል መሆኑን ይነግረናል። ዜር ኢዝ ኤ ኮንስታንት ፕሮፖርሽናል ኮንስታንታችን ምን ይመጣ ማለት ነው? 4 ፓይ ስኩዌር ኦቨር ጂ ማስ ኦፍ ሰን ማለት ነው። ይሄ ኢዝ ኤ ኮንስታንት የሆነ ኮንስታንት ነምበር ኬ እንበለው ታይምስ ዋት አር ስኩዌር ነው። ስለዚህ በዚህ መሰረት ይህን አይነት ሪሌሽን ኬፕለር ሰርድ ሎ ኦፍ ፕላኔታሪ ሞሽን ብለን ጠራነው። ፕላኔታሪ ሞሽን ይህ ማለት ፕሩፍ ሲደረግልን በዚህ አይነት መልክ ነው። ፎርቶግራቪቴሽናል ወይም ኤፍጂ ፕሮቫይድስ ዘ ሴንትሪፔታል አክሰለሬሽን ኦፍ ኤ ፕላኔት ነው። ዊ ሞዴል ኤ ፕላኔት አስ ኤ ፓርቲክል አንደር ኤ ኔት ፎርስ ኤንድ ኤ ፓርቲክል ኢን ዩኒፎርም ሰርኩላር ሞሽን ኤንድ ኢንኮርፖሬት ኒውተንስ ሎ ኦፍ ዩኒቨርሳል ግራቪቴሽን ነው ያለን። ሶ ፎርቶግራቪቴሽናል ኢዝ ኢኳል ቱ ማስ ኦፍ ፕላኔት ታይምስ ኤሪያ ነው ነው አክሰለሬሽን ነው። ይህ ማለት ደግሞ ጂ ኤም ማስ ኦፍ ሰን ቅድም የነገርኳችሁ እንዳለ ሁለቱም ሴንትሪፔታል ፎርሱ ከግራቪቴሽናል ፎርሱ ጋር ሁለቱ ኢኩዌትድ ናቸው። ከዛ በነገርኳችሁ መሰረት
ፋይናሊ የምናገኘው ምንድነው ቲ ስኩዌር which is equal to ks times r cube ነው ማለት ነው። ስለዚህ where ks is constant ማለት ነው። በዚህ መሰረት ፕሮፖርሽናሊቲውን ይገልጽልናል ማለት ነው። in number 2.97 times the power minus 19 second square per meter cube ይመጣላቸዋል ይሄን ስታካፍሉት ማለት ነው። So this equation is also valid for elliptical orbit if we replace r with the length major axis a ማለት ነው of a semi major axis of ellipse ማለት ነው። የኤሊፕስ ሜጀር አክሲሱ a ብናደርገው rን በሱ ሰብስቲቱት ብታደርጉ t square which is equal to 4 pi square over g mass of sun እንዳለው ነው ማለት ነው ታይምስ ሜጀር አክሲስ q ማለት ነው። ስለዚህ k s a q ነው። ይሄ ነገር ነው ኬፕለርስ ሰርድ ሎው የሚነግረው ማለት so the square of the period here proportional to the cube of the semi major axis ይሄ elliptical ከሆነ because the semi major axis of the circular orbit is it is radius. So this equation is valid for both circular and elliptical orbit ማለት ነው። ለሁለቱም ይሄ ኢኩዌሽን ይጠቅማል ማለት ነው። እዚህ ላይ the average distance value is given in astronomical units ወይም 1 astronomical unit AU ብለን እንጠራለን is equal to the distance from the earth to the sun 1 astronomical unit ብለን እንጠራት 1.4957 times the power of 11 ሜትር ነው ማለት ነው። ይህን ያህል ሜትር ነው። The orbital period is given in the unit of the earth years where 1 year ወይም 1 earth year ብለን የምንጠራው ማለት ነው 3.156 times the power of 7 ነው ማለት ነው። ይሄ የሁሉም ነው በሬሾ ደረጃ ሲሰራ የምታገኙት ኦልሞስት የስምንቱ ፕላኔት ይሄን ይመስላል ማለት ነው። እዛ ሁሉም ፕላኔቶች ማየት ያለብን አሜዚንግሊ ኤቭሪ ፕላኔት ሃዝ the same t square over r square ratio ማለት ነው። ሁሉም አንድ አይነት ሬሽዮ ነው ያላቸው እዚህ ላይ እንደምትረዱት። ስለዚህ t square over r square ratio is the same for earth as it is for mars ማለት ነው። የመሬት እና የማርስ አንድ አይነት ሬሽዮ ነው ያለው 1.00 and 1.01 ማለት ነው። ግን t square over r cube ratio is computed for the other planet. This can be found that this ratio is nearly the same value for all the planet ነው። እዚህ ላይ በጣም እንደምትመለከቱ ሁሉም ፕላኔቶች rounds to 1 ነው ያላቸው ሁሉም ኤዚ ማለት ነው። ስለዚህ በዛ አይነት መልክ መረዳት ትችላላችሁ ማለት ነው።